ጤና ይስጥልኝ ክብራን የቃሲም ቲዩብ ቤተሰቦች እንደምን አላችሁ? ቃሲም ነኝ። የሳምሰንግ ስልኮች ሴቲንጎችን በተመለከተ ክፍል 3 ጠቃሚ ቱቶሪያል ወደ እናንተ አምጥቼላችኋለሁ። ማንኛውም የሳምሰንግ ምርት ወይም ሳምሰንግ ስልክ የሚጠቀም ሰው ሁሉ ሊመለከተው የሚገባ ጠቃሚ ቪዲዮ ነው። እነኚህን ሴቲንጎች ሳምሰንግ ስልክ የምንጠቀም ሰዎች ማስተካከል ይኖርብናል። ስልካችን ላይ ጠቃሚ ሴቲንጎች ናቸው። ይህንን ቪዲዮ ተወዱታላችሁ፣ ላይክ በማድረግ ጀምሩ። እንዲሁም ለዚህ አስተማሪ ምርጥ ቻናል አዲስ የሆናችሁ ይህንን ቻናል ሰብስክራይብ በማድረግ ቤተሰብ ሁኑ። ክብራን የቃሲም ቲዩብ ቤተሰቦች በመጀመሪያ የስልካችን ሴቲንግ ላይ እንገባለን። ከዚህ ጋር ዲስፕሌይ የሚል ሴቲንግ አለ፣ እሱን እንመርጣለን። እንደምታዩት እዚህ ጋር ስክሪን ዙም የሚል አለ። ይህ ስክሪን ዙም ነው። እኔ ይህንን ቱቶሪያል በማሳይባችሁ ስልክ ስክሪን ዙም የሚል ነው ያለው። እያንዳንዶቻችሁ ስልክ ደግሞ ስክሪን ሪዞሉሽን የሚል አለ። የኔ አይነት ስልክ የምትጠቀሙ ሰዎች ስክሪን ዙም የሚለውን አንድ ጊዜ ክሊክ ታደርጉና እዚህ ጋር ይሄንን መካከል ላይ መሆኑን ማረጋገጥ አለባችሁ። ስክሪን ዙሙ ማለት ነው። ይህንን እዚህ ጋር ማይነስ ወይም ኔጌቲቭ ካደረጋችሁ ጽሁፎቹ በጣም ያንሱባችኋል፣ ነገር ግን ባትሪ ይጠብቅላችኋል። መካከል ላይ ካደረጋችሁ ደግሞ እንደዚህ መሃል ላይ ካደረጋችሁ ደግሞ ጽሁፎቹ መካከለኛ ሆነው ይታያችኋል፣ የምትጠቀሟቸው ጽሁፎች እንዲሁም ባትሪያችሁን አይጎዳባችሁም። ነገር ግን እዚህ ጋር በጣም ከጨመራችሁት አንዳንድ ጽሁፎች ሊቆረጥባችሁ ይችላል ማለት ነው። ስትጠቀሙ ወይንም ስታነቡ ወይም ስትጽፉ ጽሁፎች ሊቆረጥባችሁ ይችላል። ፕላስ የሞባይላችሁ ወይም የስልካችሁ ቻርጅም ቶሎ የማለቅ እድሉ ሰፊ ይሆንባችኋል ማለት ነው። ስለዚህ ይህንን መካከል ላይ እናደርጋለን። ነገር ግን እኔ ከምጠቀመው ስልክ የተለየ ሌላ ሳምሰንግ የምትጠቀሙ ሰዎች ደግሞ መጀመሪያ እዚህ ጋር ዲስፕሌይ ላይ ስትገቡ ዲስፕሌይ የሚለው ሴቲንግ ላይ ስትገቡ እንደዚህ ስክሪን ዙም ብሎ ሳይሆን የሚመጣላችሁ ስክሪን ሪዞሉሽን ብሎ ነው የሚመጣላችሁ። ከዚያም እሱን ክሊክ ስታደርጉ ይመጣላችኋል። ኤችዲ፣ ኤፍኤችዲ፣ ፉል ሃይ ዲፊኒሽን የሚለውን መምረጥ ይኖርባችኋል ማለት ነው። ልክ አሁን በኔ ስልክ እንዳሳየኋችሁ መሃል ላይ እንደሚሆነው ልክ በዚህ ስክሪን ዙም የሚለውን መካከል ላይ እንደምታደርጉት ማለት ነው። ሁለተኛው ሴቲንጋችን ደግሞ ስንሄድ አሁንም ዲስፕሌይ ላይ እንገባለን በድጋሚ። እሺ ጓደኞቼ እዚህ ጋር እንደምታዩት ፉል ስክሪን አፕሊኬሽንስ ይላል። አሁን ካሳየኋችሁ ስክሪን ዙም ከሚለው ቀጥሎ ፉል ስክሪን አፕሊኬሽንስ ይላል። እሱን አንድ ጊዜ ክሊክ እናደርገዋለን። ከዚያም ከላይ በኩል 3 ነጥቦች ይታዩናል። እሱን አንድ ክሊክ እናደርግና አድቫንስድ ሴቲንግስ የሚል ኦፕሽን ይመጣል። እሱን ክሊክ አድርገን እንከፍተዋለን። ከዚያም እንደምታዩት አሁን ጓደኞቼ የኔ ስልክ ስክሪኑ እንደምታዩት አሁን እዚህ ጋር ከላይ በኩል የፊት ካም ጥቁር ሆኖ ይታያችኋል አይደል? ስክሪኑ ጠቧል ማለት ነው የስልኬ። ምክንያቱም ይሄ ሃይድ ካሜራ ካተት የሚለው አክቲቭ ስለተደረገ ወይም ኦን ስለተደረገ ነው። ነገር ግን ይህንን ኦፍ መሆን አለበት። ኦፍ አድርጌ ሳሳያችሁ እሺ እንደምታዩት ስክሪኔ ሰፊ ሆኗል ማለት ነው። እናም ይህ ኦፍ መሆኑን ማረጋገጥ አለባችሁ። እዚሁ ዲስፕሌይ ላይ ነው ይህንንም የምታገኙት። ዲስፕሌይ ላይ ትገባላችሁ። ከዚያም እዚህ ጋር መጀመሪያው ላይ ከሁለተኛው ላይ ዳርክ ሞድ የሚል ሴቲንግ ይመጣላችኋል። ይህ ሴቲንግ እጅግ በጣም አስፈላጊ ሴቲንግ ነው። ምክንያቱም እንደሚታወቀው የስልኮች ስክሪን ላይቶች እጅግ በጣም አይን ይጎዳሉ። በምሽት መጠቀም የምናዘወትር ከሆነ ማለት ነው፣ በጨለማ ቦታ መጠቀም የምናዘወትር ከሆነ ስለዚህ ይህንን ዳርክ ሞድ የሚለውን ሴቲንግ አክቲቭ አድርገን ማታ መጠቀም መቻል አለብን ማለት ነው። እንደዚህ እዚህ ጋር ደግሞ ብራይትነሱን መጨመር ይቻላል ማለት ነው። ስለዚህ ምሽት ላይ በዚህ መልኩ ብትጠቀሙ እጅግ ለአይናችሁ ጥሩ ነው። በጣም አስፈላጊ ሴቲንግ በመሆኑ ይህንን እናንተም ተግባራዊ አድርጉት። እሺ ወደ ቀጣዩ ሴቲንጋችን ስንሄድ እንመለስና አሁን እዚህ ጋር እንደምታዩት አድቫንስድ ፊውቸርስ የሚል ሴቲንግ ይኖራል። እሱን አንድ ጊዜ ክሊክ እናደርጋለን። ይህ አድቫንስድ ፊውቸር የሚለው ሴቲንግ የሁላችንም ስልክ ላይ እንደዚሁ ነው የሚሆነው፣ ተመሳሳይ ነው። እሱን ክሊክ እናደርግና ታች ላይ እንደምታዩት ሞሽንስ ኤንድ ጋስቸርስ ይላል። እሱን ክሊክ እናደርጋለን። ከዚያም ሶስተኛው ላይ ፊንገር ሴንሰር ጋስቸር የሚል አለ። ፊንገር ሴንሰር ጋስቸርስ የሚለውን ይህንን
አክቲቭ እናደርገዋለን። እንደዚህ ኦን ስናደርገው አሁን እንደምታዩት ከስልኬ ወደ ኋላ እንወጣና እዩት። እንደምታዩት አሁን ስልኬን እያዘዝኩት ያለው ስልካችን የጀርባ ካሜራ አጠገብ ተች የጣታችን አሻራ ማስቀመጫ አለ አይደል? እሱን የአሻራችን ማስቀመጫ በመንካት ከፍ ዝቅ በማድረግ እንደዚሁ በቀላሉ እንደዚህ ስልካችንን ማዘዝ እንችላለን ማለት ነው። ስክሪናችንን እንዳይጎዳብን መጠበቅ እንችላለን ማለት ነው። ምንም አይነት ስራ እየሰራን ቢሆንም ኖቲፊኬሽኖች ለምሳሌ ወይም ሜሴጆች ከላይ ቢገቡልንና ድምጽ ብንሰማ ስክሪናችን ወደ ታች መጫር አይጠበቅብንም። እጅግ አስፈላጊ ሴቲንግ ነው። ይሄንንም ስክሪናችሁን በቀላሉ ማዘዝ ትችላላችሁ ማለት ነው። እጅግ ብዙ ጠቃሚ ሴቲንጎች አሉ ሳምሰንግ ስልኮች ላይ። በቀጣይ ክፍል 3 የሳምሰንግ ሴቲንግ ቱቶሪያል ላይ ይዤላችሁ እመጣለሁ። ይህንን ቪዲዮ ላይክ ያልገጫችሁ ላይክ ግጩት። ለቻናላችን አዲስ የሆናችሁም ደግሞ ሳይንስ፣ ቴክኖሎጂ፣ ሶፍትዌሮች እንማማርበታለን። ይህንን ምርጥ ቻናል ሰብስክራይብ በማድረግ ቤተሰብ ሁኑ። ፒስ